የማይሰበረው ኤርሚያስ አመልጋ የህይወት ታሪክ አንተነህ ይግዛው እንደ ጻፈው ተራኪ ሽመልስ አበራጆ ረዳት ተራኪ ኤልቤተል ኤርሚያስ አስተባባሪ መንገሻ ተሰማ አቀናባሪ ሳሙኤል ዘውዴ ምስጋና ለቴድሮስ ለገሰና መስቀሉ የማይሰበረው በሰው አገር ለአመታት ለፍቶ ደክሞ ያጠራቀመውን ገንዘብ ዞሬ ገባበታለሁ ብሎ ላሰበው ቤት ከከፈለና ከቤቱም ከገንዘቡም ሳይሆን ከቀረሰው መረጋጋት አይጠበቅም። እድሜ ዘመኑን ሙሉ መከራውን አይቶ ያፈራውን ጥሪት ያሟጠጠበት ቤት ከዛሬ ነገ እንደሚረከብ ተስፋ ያደረገ አመታትን ቢገፋም ውጤት ካላገኘ ለቤት መግዣ ብሎ ባወጣው ገንዘብ ሳቢያ ቤተሰቡ ለችግር ከተዳረገበት ትዳሩ ከተበጠበጠበት ባዶጁን ስለመቅረቱ በኮሚቴው የተነገረው መርዶ እንጂ በኮሚቴውና በኤርሚያስ መካከል ያለውን የውስጥ ሽኩቻና የመጠላለፍ ድራማ ለማያውቅ ቤት ከጂ ከዚህ በኋላ ተረጋግቶ መቀመጥም እርስ በርስ መደማመጥም አይጠበቅም። ታጋይ ነበርኩ የሚላንድ ኮነሬል ከመቀመጫው ብድግ ብሎ ነገሩን አበረሻሸው። በንዴት ጦፎ ስሜን እየጠራ ይሰድበኝ ጀመረ። አልፎ ተርፎም መንግሥት ችግሩን መፍታት ካልቻለ ከሥልጣን ይውረድ አለያ የባሰ ችግር ይፈጠራል ምናምን እያለ ዛተ። ስብሰባውን የሚመሩትን ባለሥልጣናት ጭምር በከፍተኛ ሁኔታ ሰደባቸው። ባለሥልጣናቱ በድንጋጤ ክው ብለው ቀሩ። እሱ እንዳበቃ ደግሞ ሌሎች ቤት ገዢዎች እየተነሱ በንዴትና የዛቻ ቃላትን ማዝነብ ጀመሩ። ከሚገባው በላይ ሁሉም እየተነሳ መጮ ቀጠለ። በዚህ ሁሉ መሃል እኔ የመደመጥ ዕድል አላገኘሁም ይላል ኤርሚያስ በወቅቱ የተፈጠረውን ነገር ሲያስታውስ። ከብዙ ትርምስና ውዝግብ በኋላ የስብሰባው መሪዎች ሁኔታውን እንደምንም ለማረጋጋት ሞከሩ። በተለያዩ ጉዳዮች ዙሪያ ውይይት ሲደረግ ቆይቶ ቤት ገዢዎች የተሻለ የሚሉትን የመፍትሄ ሐሳብ እንዲያቀርቡ ተጋበዙ። ሁሉም በአንድ ድምፅ ያስተጋቡት ምላሽ በአክሰስ ሪል ስቴት ስም ተመዝግቦ የሚገኘው መሬት በሙሉ እንዲሰጣቸው የሚጠይቅ ነበር። ይህንን ምላሽ ያገኙት አቶ መኩሪያ ኃይሌ ያላንዳች ማመንታት መሬቱ ይሰጣቸዋል ሲሉ በይፋ ቃል ገቡ። ይህ የሚኒስትሩ ድንገተኛና አደገኛ ውሳኔ ለኤርሚያስ የማይታመን ጉድ ነበር የሆነበት። ለቤት ገዢዎች ጥያቄም ሆነ ለአክሰስ ሪል ስቴት ችግር ሁነኛ መፍትሄ ይገኝበታል ተብሎ ተስፋ የተጣለበት ስብሰባ በትርምስና ግርግር ታጅቦ ለሰዓታት ከዘለቀ በኋላ ይህ ነው የሚባል ውጤት ሳያስገኝ ከምሽቱ 12 ሰዓት አካባቢ ተቋጨ። አዳራሽ ውስጥ የሚታየው የቤት ገዢዎች የምሬት ለቅሶ፣ ቁጣ፣ ዛቻና ትርምስ ግን መቋጫ ያለው አይመስልም። ኤርሚያስ ዙሪያውን ባስፈሪ የቁጣ ማዕበል ተከቧል። ከማዕከላዊ አጅቦ ያመጣውና ራቅ ብሎ ሁኔታውን ሲከታተል የቆየው የፖሊስ አባል አዳራሽ ውስጥ እየሆነ ያለው ነገር አልጣመውም። አንዳች አደገኛ ነገር ከመከሰቱ በፊት ጊዜ ሳያጠፋ በትርምሱ መሃል ወደ ኤርሚያስ ገሰገሰ። ሁሉንም ነገር በግርምት ተውጬ እየተከታተልኩ እያለ ፖሊሱ ከግርግሩ መሃል ድንገት ብቅ ሲላየሁት በችኮላ እርምጃ ካጠገቤ ደርሶ እጄን አፈፍ አድርጎ ያዘኝና ፈጥኜ እንድነሳ ምልክት ሰጠኝ። እጄን እንደያዘኝ በግርግሩ መሃል መንገድ እያስከፈተ ጉዞ ጀመር። ግፊያና ትርምሱን እንደምንም እያለፍን በፍጥነት ወደ አዳራሹ በር አመራ። የተወሰኑ ሰዎች በንዴት ጦፈው እየጮሁና እየተሳደቡ ይከተሉናል።
ነገሮች ከቁጥጥር ውጪ ከመሆናቸው በፊት ፍጥነታችንን ጨምረን ማምለጥ ነበረብን። ፖሊሱ እጅን እየቆጠተ ከውጫ ባልተናነሰ ርምጃ ከአዳራሹ ይዞ ይወጣ። በፍጥነት መኪናዋ ውስጥ አስገብቶ ዘጋብኝ። እሱም ጋቢና ገብቶ በሩን ቆለፈው። በመስኮት በኩል ወደ ውጪ ተመለከትኩ። አንቀው ቢገሉኝ ደስ የሚላቸው የተቆጡ ሰዎች እየጮሁ ይከተሉናል። የሆነ የሚደንቅ የአዳኝና ታዳኝ ትንቅንቅ የሚካሄድበት ፊልም የማይነበር የመሰለኝ፣ ይላል ኤርሚያስ በለቱ ያጋጠመውን አደገኛ ሁኔታ መለስ ብሎ ሲያስታውስ። ንዳው ሲል ለሹፌሩ ፈጣን ትዕዛዝ አስተላለፈ ፖሊሱ። የሹፌሩ ፍጥነት የሚገርም ነው። መኪናዋን አስነስቶ በትርምሱ መሃል ወደ ግቢው በር ከነፈ። እነ ኤርሚያስን ተከትሎ ከአዳራሹ የወጣው የቁጣ ማዕበል ግቢውን አጥለቀለቀው። መኪናዋ በቁጣው ጎርፍ ከመዋጧ በፊት የግቢውን በር አልፋ ወጣች። ጎርፉ ከግቢው አልፎ እንደሚከተለው የጠረጠረው ሹፌር ከዋናው መንገድ ወጥቶ በውስጥ ለውስጥ እያቆራረጠ መክነፉን ተያያዘው። በ22 ጉራንጉር መንደሮች ውስጥ ግራና ቀኝ እየተጠማዘዘ በድንግዝግዝ ብርሃን ውስጥ ተሰወረ። እፎይታ፣ ጸጥታ፣ ንዴት። ፖሊሶቹ በራሳቸውም ሆነ አጅበው ባመጡት ኤርሚያስ ላይ ከፍተኛ ጉዳት ሊያደርስ ከሚችለው የቁጣ ማዕበል ለጥቂት በመትረፋቸው እፎይታ ቢሰማቸውም በሆነው ነገር መቆጣታቸው ግን አልቀረም። ፖሊሶቹ የተቆጡት ስብሰባው ለምን ግርግርና ትርምስ ተፈጠረ ብለው አይደለም። ከፍተኛ ባለሥልጣናትና በርካታ ሕዝብ የሚታደምበት እንዲሁም ግጭትና ግርግር ሊፈጠርበት እንደሚችል የሚገመት እንዲህ ያለ አወዛጋቢ ስብሰባ ያለ በቂ የጸጥታ ኃይል ጥበቃ እንዲከናወን በፈቀደው አካል ላይ ነው ፖሊሶች የተናደዱት። ከምሽቱ 1 ሰዓት ከሩብ አካባቢ የአዲስ አበባን ጎዳናዎች እያሳበረች ወደ ሰሜን አቅጣጫ ስትከንፍ የቆየችው የፖሊስ መኪና አራዳ ጊዮርጊስን አልፋ ፊቷን ወደ ሰሜን አቅጣጫ አዞረች። ዋናውን መንገድ ይዛ ጥቂት እንደተጓዘች ወደ ቀኝ ታጠፈችና ፍጥነቷን ቀንሳ ቆመች። የኤርሚያስ ዓይኖች ወደፊት ተወረወሩ። ጨለማ ውስጥ ያደፈጠው አስፈሪ ቅጽር ግቢ ዋና በር ወለል ብሎ ሲከፈት ይታየዋል። ምዕራፍ 12 128 ቀናት በማዕከላዊ እስር ቤት። ኤርሚያስ ከመኪናዋ ወርዶ ዙሪያውን ቃኘ። ምንም አይነት እንቅስቃሴ በማይታይበትና ጸጥ ረጭ ባለው የፌዴራል ፖሊስ ወንጀል ምርመራ ዘርፍ ማዕከላዊ ግቢ ውስጥ ይገኛል። አልፎ አልፎ ከሚታዩት የጥበቃ ሠራተኞችና ከምሽቱ ተረኛ ፖሊሶች በስተቀር ሁሉም ነገር ዝም ጸጥ ብሏል። በአጃቢው ፖሊስ መሪነት ከግቢው በስተቀኝ በኩል ከተደረደሩት ክፍሎች ወደ አንደኛው አመሩ። ዳጎስ ያለ መዝገብ ከፊቱ ዘርግቶ የተቀመጠ ፖሊስና አንድ ባልደረባው ተቀበሏቸው። ወደ ማዕከላዊ የሚገቡ አዳዲስ እስረኞችን የሚመዘግበው ተረኛ ፖሊስ ከመሸ የመጣው እንግዳ የተለየ ስሜት አልፈጠረበትም። መዝገቡን ገለጠና ለማንኛውም እስረኛ የሚያቀርባቸውን የተለመዱ ጥያቄዎች ለተረኛው ታሳሪ መሰንዘር ጀመረ። ስም፣ ሥራ፣ ዕድሜና ዜግነትን ጨምሮ በዝርዝር ላቀረባቸው ጥያቄዎች ከእስረኛው የሚሰጡት ምላሾችም ሆኑ የእስረኛው ማንነት ጉዳይ አልነበሩም። ከጎኑ የተቀመጠው ወጣቱ የሥራ ባልደረባው ግን ገና ኤርሚያስን እንዳየው ነበር ገጽታው ላይ
የተለየ ስሜት የተነበበው በሚገባ ያውቀዋል። መዝገባው እንደተጠናቀቀ ይሄው ወጣት ፖሊስ ፈገግ ብሎ ወደ ኤርሚያስ ቀረበና በትትና ሰላምታ ሰጠው። በስምና በዝናው እንደሚያውቀው ገልጾለት ጉዳዩን የሚመረምረው እሱ እንደሆነ በጨዋታ መልክ ነገረው። ዘና ባለ ስሜት ከተቀበለው መርማሪ ፖሊስ ጋር እየተጨዋወቱ አለፍ ብሎ ወደሚገኝ ሌላ ክፍል አቀኑ። ኤርሚያስ መታወቂያውን፣ የመንጃ ፈቃዱንና በኪስ ውስጥ የነበረውን 2000 ያህል ብር ለንብረት ተረካቢው አስመዝግቦ አስረከበ። የታጠቀውን ቀበቶና የጫማ ማሰሪያ ክሮቹን ፈቶ ሰጠ። ወጣቱ መርማሪ ፖሊስ ኤርሚያስን ጥቂት ሊያነጋግረው እንደሚፈልግ ገለጸለት። ጥያቄውን ተቀብሎ አለፍ ብሎ በሚገኝ ፎቅ ላይ ወዳለው የፖሊሱ ቢሮ ተያይዘው አመሩ። ከፖሊሱ ለቀረቡለት ከግል ሕይወቱና ከሥራው ጋር ተያያዥ የሆኑ የተለመዱ ጥያቄዎች ምላሾቹን ሰጠ። የኢሜል አድራሻውንና የይለፍ ቃሉን እንዲሰጠው ሲጠይቀውም አላንገራገረም። ለምን እንደ ታሰረ ያውቅ እንደሆነ ሲጠይቀውም ከአክሰስ ጉዳይ ጋር በተያያዘ እንደሚሆን ከመገመት ውጪ የታሰረበትን ጉዳይም ሆነ ያሳሰረውን አካል በተመለከተ የሚያውቀው ነገር እንደሌለ ነገረው። መርማሪው ፖሊስ ኤርሚያስን ቢሮ ውስጥ ብዙም አላስቆየውም። እንደኖረው ወዳጅ ዘና ባለመንፈስ ቀለል ያሉ ነገሮችን እያጫወተው ከቢሮ ወጡ። ጉዞአቸው ከፎቁ ስር ወደሚገኝ ሌላ ቢሮ ነው። አዳዲስ እስረኞች የሚረከበውና ቦታ የሚደለድለው ፖሊስ ወደሚገኝበት። ለዚህኛው ፖሊስ ከአዲስ ገቢ እስረኛ ጋር መቃለድ ከእስረኛው የከፋ ወንጀል መፈጸም ነው። የእስረኛ እጅ ለካቴና እጀታ እንጂ ለሰላምታ አይመጥንም። ይሄኛው ፖሊስ ሁሉንም ነገር በጥንቃቄና በጥርጣሬ የሚያይ ኮስታራ ሰው ነው። ኤርሚያስ ልክ ወደ ቢሮ ሲገባ ቀና ብሎ እንኳን ሳያየው ካቴና መረጣ ጀመረ። ወጣቱ ፖሊስ ግን የባልደረባው ሐሳብ ገብቶት ኖሮ ጣልቃ በመግባት እስረኛው ካቴና እንደማያስፈልገው ነገረው። እንደምንም ሐሳቡን ተቀበለውና ቢሮ ውስጥ ተቀምጦ የነበረውን የተጠቀለለ ነገር ለኤርሚያስ አቀበለው። ቀን ላይ ስልክ ደውሎለት የነበረው ወዳጁ ያመጣለት አነስተኛ ፍራሽና ብርድ ልብስ ነበር። ምንም ነገር ሳያናገረኝ ኮስተር እንዳለ ከቢሮ ይዞኝ ወጣ። ውጪው በጣም ጨልሞ ነበር። ስንት ሰዓት እንደሆነ ስጠይቀው በጥርጣሬ ተመለከተኝና 4 ሰዓት እንደሆነ ነገረኝ። የምርመራ ክፍሎች በሚገኙበት አሮጌ ፎቅ ስር አልፈን በስተጀርባ ወደሚገኝ ራሱን የቻለ ግቢ አመራን። ግቢው በትልቅ ተንሸራታች በር ተዘግቷል። ከበሩ አጠገብ የሚገኝ ማማ ላይ መትረየስ ደግኖ በተጠንቀቅ የተቀመጠ ተረኛ ጥበቃ ቁልቁል ሲያየኝ ተመለከቱ። ፖሊሱ የግቢውን በር ሲከፍተው ኃይለኛ ድምፅ አሰማ። በሩ እንደተከፈተ ከፊት ለፊት 3 ሜትር ያህል ስፋት ያለው ረጅም ኮሪደር ተመለከትኩ። ፖሊሱን ተከትዬ ወደ ውስጥ ዘለቅኩ። በኮሪደሩ ግራና ቀኝ 6 6 በድምሩ 12 የእስረኞች ማደሪያ ክፍሎች አሉ። ሁሉም ነገር ጸጥ ብሏል ይላል ኤርሚያስ ወደ ማዕከላዊ ግቢ በገባበት በመጀመሪያዋ ምሽት ያጋጠመውን ነገር ሲያስታውስ። ኤርሚያስ ወደ ኮሪደሩ የግራ ጥግ የሚመራውን ፖሊስ ተከትሎ ይጓዛል። ፖሊሱ ካንጠለጠላቸው የታሰሩ ቁልፎች ቅጭልጭልታ በስተቀር ዙሪያ ገባው ጸጥ ረጭ ብሏል። ጨለማው ያስፈራል። ፖሊሱ በኮሪደሩ የግራ ጥግ በመደዳ ከሚገኙ 6 ክፍሎች የመጨረሻዋ ላይ ሲደርስ ቆም አለና ቁልፎቹን ማማረጥ ጀመረ። ኤርሚያስ ዞር ብሎ ዙሪያውን ቃኘ። የግቢው በር ሲከፈት የሰሙ እስረኞች
በየክፍሎቻቸው በሮች ላይ ባሉት ጠባብ የአየር ማስገቢያ መስኮቶች አጮልቀው ያዩታል። ፖሊሱ የበሩን ቁልፍ ጠመዘዘው። ግባ አለው ፖሊሱ ገርበብ ወዳለው በር እየጠቆመው። ኤርሚያስ በሩን ከፋ አድርጎ ወደ ውስጥ እንደዘለቀ ደብዛዛ ብርሃን ያጠላባት ክፍል ተቀበለችው። ፖሊሱ ከበስተጀርባው የክፍሏን በር ሲቆልፈው ይሰማዋል። 20 ካሬ ሜትር ያህል ስፋት ካላት ክፍል ዳር ላይ እንደቆመ ዙሪያውን ቃኘ። እንደ መርግ በከበደ ዝምታ ውስጥ የሰጉ፣ የተጨነቁ፣ የተጠራጠሩ፣ ግራ የተጋቡ ብዙ አይኖች ሽቅ ብያዩት ይቁለጨለጫሉ። በክፍሏ ውስጥ ከሚገኙት 20 ምናምን የሚሆኑ እስረኞች የተወሰኑት ፍራሽ ላይ ተኝተው እንቅልፍ ወስዷቸዋል። የቀሩት ደግሞ ቁራጭ ጨርቅ ተከናንበው ፍራሽ ላይ እንደተቀመጡ አይኖቻቸውን ከመሸ በመጣው እንግዳ ላይ ያንከባልላሉ። አስተያየታቸው ውስጥ የግራ መጋባት ስሜት አንብቧል። እንደምን አመሻችሁ? አለ ኤርሚያስ ዝምታውን ለመስበር። በትትና ሰላምታ ሰጡት። ኤርሚያስ ትክክል ነው። ቅላቱን አይተው ፈረንጅ መስሏቸው ነበር በግራ መጋባት ዝም ብለው ሲያዩት የቆዩት። ራሱን ባጭሩ አስተዋወቃቸው። ማረፊያ ቦታ ፍለጋ አይኖቹን ሲያንከራትት ያዩት እስረኞቹ ፈጣን ምላሽ ሰጡት። ከበሩ ራቅ ያለና እምብዛም ብርድና ንፋስ የማያገኘው ቦታ ላይ የነበሩት ወጣቶች ስፍራቸውን ሊለቁለት ፈጥነው ተነሱ። የያዘውን ፍራሽ ተሽቀዳድመው ተቀብለውት ወለሉ ላይ በወጉ አነጠፉለት። የያዛቸውን ልብሶችና የተለያዩ ቁሳቁሶች ተቀብለው ጥግ ላይ ቦታ ሲያዙለት ውሃ ይፈልግ እንደሆን ጠየቁት። ፍጹም የሆነ ትሕትናቸው፣ አክብሮትና አቀባበላቸው እጅግ ገረመው። ብዙዎቹ እስረኞች 20 ዓመት እንኳን የማይሞላቸው ወጣቶች መሆናቸውን ለመገመት አልተቸገረም። ጫማዎቹን አውላለቀና ያነጠፉት ፍራሽ ላይ አረፍ አለ። ከእስረኞቹ ጋር ጥቂት ከተጨዋወቱና በመጠኑ ከተግባቡ በኋላ እንደነገሩት አብዛኞቹ ወጣቶች ከሕገ ወጥ የሰዎች ዝውውር ጋር በተገናኘ ተይዘው ከወሎ አካባቢ የመጡ ናቸው። ከወጣቶቹ ጋር ሲያወጋ ቆይቶ ፍራሹ ላይ በጀርባው ተንጋሎ ዙሪያውን መቃኘት ተያዘ። ጭል ጭል የምትል አምፖል የተንጠለጠለችበት የተላላጠ ጣራ፣ እዚህም እዛም የተጋጋጠ የሊሾ ግድግዳ፣ ከግድግዳው ጋር ከፍ ተደርጎ በተጣበቀ እንጨት ላይ በተመቱ የሚስማር ዘለበቶች የተንጠለጠሉ ፌስታሎችና ቋጠሮዎች፣ የአየር ማስገቢያ ጠባብ የወንፊት መስኮት የተበጀለት የዛገ የብረት በር፣ ባረጁ ፍራሾችና በተበጣጠሱ ምንጣፎች የተሞላ ወለል፣ ተፋፍገው የተኙ እጥፍ ኩርምት ብለው የሚተክዙ ጋደም ብለው የሚያወጉ 20 ምናምን እስረኞች፣ ሰርንም የወጋ የታመቀ ድብልቅ ጠረን፣ ንጽህናና ብርሃን የጎደላት አስቀያሚ ክፍል። ኤርሚያስ በማዕከላዊ ቅጽር ግቢ ውስጥ በምትገኘው በዚያች አስቀያሚ ክፍል ውስጥ ያሳለፋትን የመጀመሪያዋን ምሽት መለስ ብሎ ሲያስታውሳት በአግርሞት ፈገግ እያለ ነው። ወደ ክፍሏ ከገባባት ቅጽበት አንስቶ ያጋጠመውን እያንዳንዱን ነገርም ሆነ በወቅቱ ይሰማው የነበረውን ስሜት በሙሉ አንድ በአንድ ልቅም አድርጎ ያስታውሰዋል። በዚያች ምሽት እዚያች ክፍል ውስጥ የሆነውን ሁሉ ከዓመታት በኋላ ዞር ብሎ እያስታወሰ በረጅሙ ሲተርከው
እንደ ሲኒማ ነው። እንዴ ከምሽቱ 5 ሰዓት ሳይሆን አይቀርም አይኖቼን ጨፍኜ ፍራሼ ላይ እንደተኛው ራሴን በጽሞና አዳመጥኩት። ቅንጣት ታከል የመደንገጥም ሆነ የመደናበር ስሜት አይሰማኝም። ሰውነቴም አይምሮዬም እንደ ሁል ጊዜው በደንብ የተረጋጋ ነው። መታሰሬ ከግርምት ያለፈ መንፈስን ወይንም አእምሮን የሚረብሽ የተለየ ነገር አላሳደረብኝም። ሊያደርስብኝ እንደማይችልም ጠንቅቄ አውቃለሁ። ምክንያቱም አእምሮዬ በሚገባ ቆጣጥሯለሁ። ልኩን አልፎ እንዲፈነጥዝም ሆነ እንዲደናገት አልፈቅድለትም። የገባሁት ከደርግ እስከ ኢህአዴግ በብዙዎች ላይ ግፍና ስቃይ ሲፈጸምበት ወደ ኖረው አደገኛው የማዕከላዊ እስር ቤት ነው። ማዕከላዊ ቅርና የትም ቢሆን መታሰር ለጤናማ ሰው የሚያስደስት ነገር አይደለም። ደስ ሊለኝ አለያም ምንም ላይመስለኝ አይችልም። ያም ሆኖ ግን ገና ወደ ግቢው ስገባ ጀምሮ ኮትሮ የተለየ ድንጋጤም ሆነ ፍርሃት አልነበረኝም። የትም ቦታ ብሆን ጉዳይ አይደለም። ምክንያቱም የኔ ዓለም አእምሮዬ ውስጥ ነው ያለው። ታሰርኩ ማለት አካሌ ከተወሰነለት አካባቢ ውጪ እንዳይሄድ ተከለከለ ማለት ነው። አካሌ እንጂ አእምሮዬ በእስር ቤት አጥር አይገደብም። መሄድ የሚፈልግበት ድረስ ርቆ ይሄዳል። ሊታሰር አይችልም። በታሰርኩባት ጠባብ ክፍል ውስጥ የራሴን ዓለም ይዤ እንደምገባ ስለማውቅ አልተጨናነኩም። ምናልባትም ደግሞ የእስር ቤት ቆይታዬ ያላሰብኩትን ጥቅም ሊሰጠኝ ይችላል ብዬ አሰብኩ። መራራ የሚመስለውን የእስር ቤት ሎሚ ወደ ጣዕም ልቀይረው እችላለሁ። ፈተና የዕድል በር እንደሆነ ስለማምን በፈተና ውስጥ ማለፍ አያስፈራኝም። የሰው ልጅ ከለመደው ውጭ በሆነ ሁኔታ ውስጥ ሲገኝና ሲፈተን ነው ራሱን የሚያውቀው። በደና ጊዜ ሰው ራሱንም ሌላውንም አያውቅ። ከምቾት ውጪ በሆነ አስቸጋሪ ሁኔታ ውስጥ ስትቆይ ራስህንም ሌላውንም ታውቃለህ። ይህንን ጠንቅቄ አውቃለሁ። ወደ ኢትዮጵያ ለመመለስ ወስንም በዚህ እምነት ነው። ለመመለስ መወሰኔን የሰሙ ሁሉ እንደሚያስሩህ እያወቅ ለምን ትሄዳለህ ነበር የሚሉኝ። እኔ ግን ሁሉንም ለመቀበል ወስኜ መጣሁ። የአክሰስ ጉዳይ አገር ምድሩን ያነጋገረው ጉዳይ ነው። ጉዳዩ የአንድ ኩባንያ ከመሆን አልፎ የሕዝብና የመንግሥት ጉዳይ ሆኗል። ብዙዎችን ያላቀሰ ሕግ የለም ወይ ብለው እንዲያነቡና አደባባይ ወጥተው ኡኡታቸውን እንዲያሰሙ ያደረገ ትልቅ ጉዳይ ነው። ይህንን ጉዳይ ለመፍታት ኃላፊነትም ፍላጎትም አለኝ። ለዚህ ነበረ ወደ አገሬ ተመልሼ ችግሩን ለመፍታት ወስኜ የመጣሁት። ከመንግሥት ጋር ተደራድሬ ስመጣ ቃላቸውን እንደሚያከብሩና እንደማያስሩኝ በማመን ነበር። ያም ሆኖ ግን አገሩንም መንግሥቱንም ስለማውቃቸው ነገሮች ሊሰናከሉና ልታሰር እንደምችል የተወሰነ ጥርጣሬ ነበረኝ። ያም ሆኖ ግን መታሰርን ፈርቼ መንገዴን አልቀየርኩም። ወደ አዲስ አበባ የመጣሁት ሻንጣ ሙሉ የእስር ቤት ልብስና ጫማ፣ የጥርስ ብሩሽና ሳሙና ይዤ ነው። ቢያስሩኝ እንኳን የራሴ ምቾት ጠብቄ ለመታሰር ተዘጋጅቼ ነው የመጣሁት። የሀገሪቱ ትላልቅ ወንጀለኞች ወደሚታሰሩበትና አስከፊነቱ ለዘመናት ሲነገርለት ወደ ኖረው የማዕከላዊ እስር ቤት የገባሁት መንፈሴን ዝግጁ አድርጌ ስለነበር ክፍሏ ውስጥ ሆኜ በፍጹም በሆነ መረጋጋት ውስጥ ነበርኩ። ፍራሼ ላይ ተኝቼ አይኖቼን እንደ ጨፈንኩ ከራሴ ጋር እነጋገራለሁ። ነገሮች እንዴት እዚህ ደረጃ ሊደርሱ እንደቻሉ በጽሞና ለማሰብ እሞክራለሁ። የሆነ ሁሉ እንዴት ሊሆን እንደቻለ በግርምት ራሴን እጠይቃለሁ። ይችን ምሽት በእስር ቤት አሳልፋታለሁ ብዬ አላስብም ነበር። ጠዋት ከቤት የወጣሁት ትልቅ ተስፋ ይዤ ነበር። ትክክለኛውን ነገር ለባለ አክሲዮኖችና ለቤት ገዢዎች በይፋ የማሳውቅባቸውና ነፃነቴን አውጄ ችግሩን ለመፍታት የሚያስችል ዕድል የምፈጥርበት የድል ቀን ትሆናለች ብዬ ነበረ ተስፋ ያደረግኳት ይችን ቀን። ትክክለኛውን ነገር ለቤት ገዢዎች አሳውቃለሁ። 100 ሚሊዮን ዶላር መድቦ በሁለት ዓመት ውስጥ ቤቶቹን ሰርቶ ሊያስረክበኝ ፈቃደኛ የሆነ ኩባንያ እንደያዝኩ አስረዳለሁ። ቤት ገዢዎች ተጨማሪ 5 ሳንቲም ሳይከፍሉ በገዙበት ዋጋ ቤታቸውን እንደማስረክባቸው አረጋግጥላቸዋለሁ። ከቤት ገዢዎች ጋር መግባባት ይፈጠራል። በአፋጣኝ ወደ ግንባታ እገባለሁ። ችግሮች መስመር ይዛሉ።
የሚል በቀው ነገር ያሰብኩ ነበር። በተስፋ ተሞልቼ ወደ ስብሰባ ሄድኩት። በሚገርም ሁኔታ ግን ተስፋ የጣልኩበት ታላቅ ስብሰባ ባሳዛኝ ሁኔታ ተቋጨ። እንያስ ቃል እንደገባው ያክሰስን ችግር ሊፈታው አልቻለ። ያወጣውን ቅድ ተግባራዊ ማድረግ አልሆነለትም። የእሱ ነገር አብቅቶለታል፣ ሌላ መፍትሄ እንፈልግ በማለት የቴክኒክ ኮሚቴው ሰብሳቢ ያልጠበቅኩትን ዱብ እዳ ወረደብኝ። እኔንም ሌላውንም ሰው በድንጋጤ ክው የሚያደርግ ነገር ተናገረ። የሁላችንንም ተስፋ አጨለመው። በአጭር ንግግር ከጨዋታ ውጭ አደረገኝ። የተባለው ነገር ፍጹም ሐሰት መሆኑን ለማስተባበልም ሆነ የሆነውን ሁሉ በይፋ ተናግሬና እውነቱን ለሕዝብ አሳውቄ ንጽሕናዬን ለማሳየት የምችልበት ዕድል ተነፈገኝ። በኮሚቴው ሰብሳቢ የተነገረውን ነገር አምኖ የተቀበለው ሕዝብ ከዚህ በኋላ የኔን እውነት የሚሰማበት ጆሮ አልነበረውም። ገንዘቡን ዘርፌ ከሀገር እንደ ኮበለልኩ ሰምቶ በቁጭትና በንዴት ሲንገበገብ የኖረው ይህ ሕዝብ የአክሰስን ችግር ለመፍታት ከመንግሥት ጋር ተደራድሬ ወደ አገሬ ስመለስ በተስፋ ተሞልቶ ነበር የተቀበለኝ። ባወጣሁት ዕቅድ መሠረት በአፋጣኝ ቤቱን ሰርቼ እንደማስረክበው ተስፋ አድርጎ ነበረ ለወራት በትዕግሥት የጠበቀኝ። ዕቅዴን ከምን እንዳደረስኩት ልነግረው በተቀጣጠርንበት ስብሰባ ግን ከኮሚቴው ሰብሳቢ አንደበት ዕቅዴ ከንቱ ቅዠት ሆኖ መቅረቱን የሚያውጅ መርዶ ሰማ። የሰውየው ንግግር ከመርዶ በላይ ነው። ገንዘቡን ዘርፌ መጥፋቴ ሳያንስ ተመልሼ ከመጣ በኋላ በማይሆን ዕቅድ በድጋሚ ሳታልለውና ሳሾፍበት እንደኖር ለተሰብሳቢው ማረጋገጫ የሰጠ አደገኛ አዋጅ ነው። ይህን አዋጅ የሰማው አዳራሽ ሙሉ ሰው በቁጣ ገንፍሎ ተነሳ። በንዴት የሚንቀጠቀጡ ተበዳዮች ከያቅጣጫው የስድብና የዛቻ መዓት አሰነቡብኝ በእኔ ላይ። አዳራሹ በንዴት በጦፈና አንቀው ሊገሉኝ በሚፈልጉ ሰዎች ተናወጠ። ሁሉም ነገር ከቁጥጥር ውጪ ከመሆኑ በፊት በፖሊሶች እገዛ በተአምር ለመትረፍና ለማምለት ቻልኩ። ባልሰራሁት ወንጀል ወንጀለኛ ተብዬ በምሽት ወደ እስር ቤት ተጋዝኩ። ይህን የድራማ እንደተሰራብኝ ገባኝ። መንግሥት የወከላቸው ሰዎች ከጠላቶቼ ጋር ተሰልፈው ሊጥሉኝ ደፋ ቀና ሲሉ እንደኖሩ ተገለጸልኝ። ለነገሩ እዚህ ድረስ ይሄዳል ብዬ አልገመትኩም እንጂ ቀደም ብዬም የተወሰነ ጥርጣሬ ነበረኝ። ወደ ኢትዮጵያ ተመልሼ ችግሩን ለመፍታት ጥረት በማደርግበት በእያንዳንዱ ሂደት ላይ የቴክኒክ ኮሚቴው ሰብሳቢ ተደርጎ በመንግሥት የተመደበው ግለሰብ ሰበብ እየፈለገ እንቅፋት ሊፈጥርብኝ ሲሞክር አስተውየው ነበር። ችላ ብየው እንጂ ችላ ያልኩት ሰውየው ከግለሰብ ያለፈ ተጽዕኖ ይፈጥራል የሚል ግምት ስላልነበረኝ ነው። ምክንያቱም ጉዳዩ የመንግሥት እንጂ የግለሰብ አልነበረ። ተደራድሮ ያመጣኝም እቅድ አልሰራም ያለኝም ያሰረኝም መንግሥት ነው። ዋናው ጥያቄ ግን መንግሥት ማን ነው? ከጠቅላይ ሚኒስትሩ ተወካይ ጀምሮ የተለያዩ ሚኒስትር መሥሪያ ቤቶች የተካተቱበት የቴክኒክ ኮሚቴ ነበረ። መንግሥት ማለት እሱ ነው። በመደበኛ ሥራቸው ተወጥረው የሚውሉት የዚህ ኮሚቴ አባላት ችግሩን ለመፍታት በተደጋጋሚ ተሰብስበዋል። ሰዎቹ ለጉዳዩ አዲስ እንደመሆናቸው ችግሩን ለመፍታት ይቅርና ችግሩ ምን እንደሆነ በቅጡ ለመረዳት እንኳን አልቻሉም። የተቀረቡት የኮሚቴ አባላት በመደበኛ ሥራቸው ላይ ሲያተኩሩ፣ አጠቃላዩ ኃላፊነት በኮሚቴው ሰብሳቢ ላይ ወደቀ። እዚህ ላይ መንግሥት ከኮሚቴነት ወደ አንድ ግለሰብነት ዝቅ አለ። በመንግሥት ስም የአክሰስ ሪል ስቴትን ጉዳይ በሙሉ የሚከታተለው ሆነ፣ እንደፈለገው የሚያሽከረክረው ይኸው አንድ ግለሰብ ሆነ። ሰውየው ችግሩን ለመፍታት የተጀመረውን ጥረት የመምራትም ሆነ የማስተባበር ብቃቱም ፍላጎቱም አልነበረው። በየትኛው መስፈርት ቢታይ ሰውየው ለተሰጠው ትልቅ ኃላፊነት የሚመጥን ሰው አልነበረም። መንግሥት በሰጠው ኃላፊነት ችግሩን ከመፍታት ይልቅ ባለአክሲዮኑን እንወክላለን ብለው የተቀመጡት የቦርድ አባላትና ቤት ገዢዎች የወከላቸው ኮሚቴ አባላት የኔን ዕቅድ በማጣጣል መሬቱን የመረከብ ሕልማቸውን እንዲያሳኩ ግለሰቡ አገዛቸው። ይሄ ነው። በስተ መጨረሻም በአደባባይ ይሄ ኤርምያስ ዕቅድ አልሰራም ብሎ ከጨዋታ ውጭ አደረገኝ። የእውነት ገረመኝ። ዕቅድ የማይሠራ ቢሆን እንኳን ለምን እታሰራለሁ ብዬ ራሴ ጠየቁ። ለቼኮቹ ጉዳይ ከለላ ተሰጥቶኛል።
የውጪ ኦዲተር ያቀረበው ሪፖርት ኩባንያው አለመዘረፉን አረጋግጧል። ይህ በሆነበት ሁኔታ እንዴት ነው አጭበረበርክ ተብዬ ልታሰር የምችለው? በጭቡ ገረመኝ። ከአዳራሹ ስወጣም ግቢውን ለቅቄ ሲሄድም ወደ ማዕከላዊ እስር ቤት ስገባም ቀበቶዬን ፈትቼ ሳስረክብም እዛች ጠባብ ክፍሉ ውስጥ ስገባም ፍራሼ ላይ በጀርባዬ ተኝቼ ሁሉንም በጽሞና ሳስበው እየገረመኝ ነው። እውነት በጣም የሚገርም ነው። ሁሉንም እያስበው ሁሉም እየገረመኝ ፈገግ እያልኩ የሆነ ቅስበት ላይ እንቅልፍ ወሰደኝ። የማይሰበረው ኤርሚያስ አመልጋ የህይወት ታሪክ። አንተነህ ይግዛው እንደ ጻፈው፣ ተራኪ ሽመልስ አበራጆ፣ ረዳት ተራኪ ኤልቤተል ኤርሚያስ፣ አስተባባሪ መንገሻ ተሰማ። አቀናባሪ ሳሙኤል ዘውዴ። ምስጋና ለቴድሮስ ለገሰና መስቀሉ። የማይሰብ